ስቱደንትስ ያለፈው ቪዲዮ ላይ እንዴት AutoCAD 2017ን ኢንስቶል እንደምናረጋ አይተናል። አሁን በዚህኛው ቪዲዮ ላይ ደግሞ ምን እናያለን? AutoCAD 2016ን እንዴት ኢንስቶል እንደምናረጋ አብረን እናያለን። በመጀመሪያ ሴታፑ ጋር ነው የምንሄደው። ከዳችሁት ከሆነ ፍላሽ ጋር ትሄዳላችሁ ማለት ነው። በኔ ኬስ ግን ዳውንሎድ አድርጌው ስለነበረ ከዳውንሎድ ስለነበረና ይሄ ሴታፓችን ነው። ይሄ ደግሞ ክራኩ ነው። ስለዚህ ሴታፓችን መጥተን ደብል ክሊክ በማድረግ ራን እናረጋለን። አሁን ይሄ ኤክስትራክት የሚያደርግበት ዴስቲኔሽን ፎልደር ነው። አሁን ሲ ላይ አውቶ ዲስክ ቢ ኤክስትራክት ላርገው ያለ ያ ችግር የለውም። ኦኬ እንላለን። ምን ይላል? ኦሬዲ ቢን ኤክስትራክትድ ይለኛል። አሁን በኔ ኬዝ እዛ ኤክስትራክት ስለተደረገ ነው። ግን ያው ሪኤክስትራክት አድርገው ኦኬ ላለው በዚህ ፎርም ኤክስትራክት ማድረግ ጀምራን ማለት ነው። በእናንተ ኬዝ ግን ኤክስትራክት ስላላረጋችሁት እንደይላችሁ ግን ስፔስ ያስፈልጋችኋል። ሚኒመም 5 ጂቢ ቢኖራችሁ ጥሩ ነው። ምክንያቱም ወደ 4.48 ጂቢ አካባቢ ነው ሳይዙ። አሁን ባለበት ስታተስ 1.8 ጂቢ አካባቢ ነው። ኤክስትራክት ከተደረገ በኋላ ደግሞ 4.0 አልፈልጋል። ኢንስቶል ደግሞ አርጎ ራን ለማድረግ ራሱ የሚፈልገው ሚኒመም ሪኳየርመንት አለ ይሆን ያለ ስፔስ ይፈልጋል። ይኖራችኋል ሞስት ፕሮባብሊ። እዛ በዚህ ፎርም ኢንሻአላህ ማድረግ ጀምራን ማለት ነው። ግን AutoCAD 2016ን ከመጫን በፊት ምን ማድረግ ይኖርባችኋል? 2016ን ከመጫናችሁ በፊት ማለት ነው ፒሲያችሁ ሚኒመም ሪኳየርመንት አለው 2016 አለ ለምሳሌ ለመጫን ማለት ነው። ያንን የአውቶካድ 2016 ሚኒመም ሪኳየርመንት ኮምፒውተር ያሟላል የሚለው ወይ ቼክ ማድረግ ይኖርባችኋል ከመጫናችሁ በፊት። በዚህ ፎርም ሰልፍ ኤክስትራክሽን ይቀጥላል። ሰልፍ ኤክስትራክት ያደርጋል። አሁን እንግዲህ ወደ መጨረሱ ነው ያለው ሰልፍ ኤክስትራክሽኑ ማለት ነው። ሲሊያውን ኤክስትራክት አድርጓል። ቀጣይራ ነው የሚያደርገው ማለት ነው። በዚህ ፎርም የመጀመሪያ ሴታፕ ኢንስታሌሽን ዊዛርዳችን ትመጣለች ማለት ነው። አሁን ሴታፑን ኢኒሻላይዝ እያደረገ ነው። ከታች ያሉት እዚህ ጋር ሬድሚ ሲስተም ሪኳየርመንት ከሊንክ ጋር የተገናኙ ናቸው። ማለትም ኮኔክሽን ካላችሁ ሲስተም ሪኳየርመንቱ ምን ያህል ይፈልጋል እና ምን የሚለውን ማየት ትችላላችሁ። ኢንስታል ሶፍትዌሩን ኢንስታል ለማስጀመር ነው። ኢንስታል ቱልስ ኤንድ ዩቲሊቲስ የሚለው ከአውቶካድ ጎን ለጎን ኢንስታል የሚያደርጋቸው ሶፍትዌሮች አሉ። እነሱን ቼክ ለማድረግ ነው ክሊክ እናደርግበት። እንደ ሌፍት ክሊክ ታደርጋላችሁ። በዚህ ፎርም ይመጣል። አይታችሁ ከሆነ እዚህ ጋር አውቶዲስክ ኮንተንት ሰርቪስ የሚለው ኢንስቶል ዶናል ከዚህ በፊት ማለት ነው። ስለዚህ እሱ መጫን ያስፈልገኝ ማለት ነው። አሁን እዚህ ጋር እንትና አልበ ኦሬዲ ራይተር ጋር ስለዚህ ቺን ፓርት ኢንስታል ያደርጋል ማለት ነው። አሁን የሌሉት እነዚህ ሁለቱ ናቸው። እነሱን ኢንስታል ማድረግ ከፈለግን ራይተር እናደርግባቸው አለ ቼክ ቦክሶቹ ላይ። ኢንስታል ማድረግ ካልፈለግን እንተዋለን። እዚህ ጋር ስትመጡ ልክ ቀደም አውቶካድ ላይ ተዘካላችሁ ሲናዲ ያለን ዲስክ ለመምረጥ ይጠቅመናል ብያችሁ ነበር። እዚህ ጋር መጣችሁ ብሮውዝ ብላችሁ እዚህ ጋር ደግሞ የሚያስፈልገኝ ዲስክ ስፔስ 21 ሜጋባይት ነው። እኔ ደግሞ ያለኝ 164 ጂቢ ነው። ስለዚህ ኢንስቶል ማድረግ እችላለሁ ማለት ነው። ስፔስ ሚኒመም ስፔስ ሪኳየርመንቱን አሟልቼ ነው። ስለዚህ ይሄን ከጨረስን በኋላ እንዴ ባከን በለውና እዚህ ጋር መተን ኢንስታል እንላለን። ካናል እዚህ ጋር ካንትሪ ሪጅን ምናምን ነገር ይጠቀናል። አሁን እኔ ዩናይትድ ስቴትስ ቢጂን ኢንስቶል ማድረግ እችላለሁ ከፈለግም ኢትዮጵያ ብላችሁ እዚህ ጋር መጣችሁ ኢንሰት መቆጥ ትመጣለች ኢትዮጵያ ብላችሁ ይሄ ላይሰንስ አግሪመንታችን ነው አክሴፕት ትሉታላችሁ ኔክስት ማለት ይችላል። አሁን እዚህ ጋር ስንመጣ ባይ ዘ ዌይ አውቶካድን እንግዲህ ኢትዮጵያ ውስጥ ሶፍትዌሮችን ስንጠቀም ፐርቼዝ አናደርግም። ምክንያቱም ኦንላይን ነው ፐርቼዝ ማድረግ ያለብን። ማስተር ካርድ ያስፈልገናል፣ ፔፓል ምናምን ኦንላይን ነው ማግዘብ። ኢትዮጵያ ውስጥ ደግሞ ባንኮቻችን ያ ሰርቪስ ስለማይሰጡ ያው ክራክ ነው እንሰርቃለን ማለት ነው። ዌል እንግዲህ ምን አሳያቸዋለሁ። አሁን ክራኩ ጋር ስትመጡ ቀደም እዚህ ጋር ክራክ የምትላለች አይደል አውቶ ዲስክ፣ እሷን ኮምፕረስ የተደረገችውን ፋይል ከፍትልኛላችሁ። ከዛ እሷን ኤክስትራክት እናደርጋታለን ዴስክቶፕ ላይ ማለት ነው። ከዛ እዚህ ጋር ዳይሬክተሯን የመረጥኳት ከላይ ኦኬ እንላለን። ኤክስትራክት አድርጎ ጨረሳለን። ከዛ እዚህ ጋር አውቶ ዲስክ አውቶ ካድ ያለ አይታችሁ ከሆነ እዚህ ጋር ሁለት አለን። አንዱ ሀው ቱ ኢንስታል፣ አንዱ ፕሮዳክት ኪ። ከላይ ያለው ላይሰንስ አለው። እዚህ ጋር ስትመጡ ሴሪያል ነምበራችን አለ እዚህ ጋር አይታችሁ ከሆነ። ስለዚህ አሁን 666 አለ። 666 አይመቸኝም የሚል ሰው ካለ 667 መጥቶ ከዚህ መውሰድ ይችላል። ኮፒ ታደርጋላችሁ፣ እዚህ ጋር ፔስት ታደርጉታላችሁ። ከዛ ቀጥሎ ያለውን ቁጥር እዚህ ጋር ያለውን ትችላላችሁ።
እዛ ገበ ያለው ማለት ነው ቴስት አረጋግጣላችሁ ፕሮዳክት ኪ ላችኋል አይደል አሁን እንግዲህ ፕሮዳክት ኪ ስጠይቃችሁ እዚህ ጋር ተመጣጣላችሁ ላይ ፎር ዲዮስ ፕሮዳክት ኪ የምትለያላችሁ እሱን ተከፍታላችሁ አሁን ለሶስት ሶፍትዌሮች አለ እዚህ ጋር ፕሮዳክት ኪ ለአውቶካድ ይሄን ተጠቀም ይላል ለአውቶካድ አርክቴክቸር ይሄን ተጠቀላል ለአውቶካድ ሲቪል 3D ይሄ መንገዶች ምናን ዲዛይን ለማድረግ ነው አላይመንት የሚጠቅም ለሱ ይሄን ተጠቀም ይላል አሁን አውቶካዳችን ስለሆነኛ ምን ጨነው ይቺኛው ፕሮዳክት ኪ የምትለያላችሁ ማለት ነው ፕሮዳክት ኪያችሁ ጋር ተመጣጣላችሁ ቴስት አረጋግጣላችሁ ማለት ነው ዛውን ጨርሰናል ላንጉጅ እዚህ ጋር አንድ ላንጉጅ ነው ያለው ሰው ኔክስት ላላችሁ ከዛሁን እንግዲህ አሁን እዚህ ጋር ምን አውቶ ዲስክ ሪካፕ ተጭኗል ከዚህ በፊት ይላል አይታችሁ ሆነ ዲስክቶፕን ተጭኗል ያልተጫነው ምንድነው አውቶካድ አውቶ ዲስክ አውቶካድ ብቻ ነው ማለት ነው ስለዚህ እዚህ ጋር ከሰር ኦፕሽኖች አሉ ምን ጨምበት ማለት ነው ኤክስፕረስ ቱሎች ያስፈልጉናል ቀድም የጫናቸው ማለት ነው ዛት ተዝቃላችሁ አሁን እዚህ ጋር ምን ያክል ጂቢ ያስፈልገኛል 2.6 ጂቢ ያስፈልገኛል ስንት አለኝ 164 አለኝ ስለዚህ ኢንስታል ማለት ይችላል ማለት ነው ስለዚህ አሁን መጥተን እዚህ ጋር ኢንስታል እንለዋለን ማለት ነው ከዛ ሶፍትዌራችንን በዚህ መልኩ ኢንስታል ማድረግ ይጀምራል ማለት ነው እናንተ ጋር አሁን ኢንስታል ስታስጀምሩት ማለት ነው እንት ሊላችሁ ይችላል እዚህ ጋር 18 ሪሜኒንግ ሊላችሁ ይችላል ምክንያቱም እኔ ጋር መጀመሪያ ኢንስታል አድርገው ለእናንተ እንት ኢንስታሌሽን ላሳያችሁ አንስታል ስላደረኩት ነው አውቶካድውን ብቻ ሴሌክቲቭሊ ማለት ነው ትንሽ ጊዜ ፈጃል ያው መታገስ ለእናንተ እንደ ኢንስታሌሽን ላሳያችሁ አንስታል ስላደረኩት ነው አውቶካድውን ብቻ ሴሌክቲቭሊ ማለት ነው ትንሽ ጊዜ ፈጃል ያው መታገስ በዚህ ኬዝም ኔት ፍሬምወርክ ያስፈልጋቸዋል አውቶካድ 2016 አክቹሊ አውቶካድ 2016 ላይ ኔት ፍሬምወርክ ብዙም አይጠይቅም 2007 ሲሆን ፍሬምወርክ የሚጠይቃችሁ ማለት 2016 ላይ በዳይሬክትሪክስ ብቻ ራን ያደርግላችሁ አሁን ሶፍትዌራችን ወደ መጨረሱ ላይ ይገኛል ኢንስታል አድርጎ አይዞይ እስከዛ ድረስኛ ማለት ነው እዚህ ጋር አውቶ ዲስካውት ከቀደም ኤክስትራክት ያርግናተን ክራኳን እንከፍታለን 64 ቢት ይላል አይደል እዚህ ጋር 64 ቢት ከፍታላችሁ ይሄ አሁን ኪ ጀነሬተር ነው አሁን ሚኒማይዝ እናደርጋለን ይሄ የሚጠቅመን ሪኩዌስት ኮድ አለ ለዛ ሪኩዌስት ኮድ ማለትም ሪኩዌስት ኮዱን ጀነሬት የሚያደርገው ስንት ነው ቀደም ያስገባ ነው ሴሪያል ኪ ላይ ዲፔንድ ሆኖ ነው እና ፕሮዳክት ኪ ላይ ለሱ እዛ ለጠቀስናቸው አለ አይደል አራት ናቸው አምስት ኪ እንደ ሴሪያል ኪዎች ለነሱ ኮረስፖንድ የሚያደርግ አክቲቬሽን ኪ ጀነሬት ያደርግልናል ማለት ነው እዛ ነው የሚጠቅመው ይሄ እስኪ ጨርስ ያን ተጠብቃል አሁን ኢንስታል አድርጎ ጨርሷል ማለት ነው እዚህ ጋር ካለ የምታነቡ ከሆነ you have successfully installed selected product እኛ የመረጥናቸው ቀደም ማለት ነው እሱም አውቶካድ ብቻ ነው አሁን ፊኒሽ እንለዋለን አሁን ልክ ፊኒሽ እንዳለው እዚህ ጋር ጨረስን አይደል ለመጀመሪያ ጊዜ ቀደም አውቶካድ 2007 እና ራን አድርገን ነበራል አሁን ደግሞ 2016 ለመጀመሪያ ጊዜ ራን አድርገዋለን አባ አሁን ራን በመናረግበት ጊዜ ሴቲንጎቹን ወደ 2007 ኢምፖርት ላርጋችሁ ይላል አሁን ማይግሬት ላርጋችሁ ይላል በዚህ ኬዝ ኦኬ ትልታላችሁ ችግር የለውም ተመሳሳይ ዲስክ ላይ ስለጫናችሁ ነው ከዛ አሁን ይሄን ዊንዶው እንደጨረሰ ሰክሰስፉሊ ማይግሬት አርጓል ብሎ የሚጠል ትንሽ ሁለት መጣላችኋለች አ 2007 ባይና 2016 ብቻ ምን ጭን ቢሆን ኖሮ ይሄ ዊንዶው አይመጣም ነበር ደም ማይግሬት ብለን ኦኬ ብለን አይደል ያቆምነው ስለዚህ አሁን ሰክሰስፉል ይላል ውዲ ላይ ያስተላልፋችሁ እዚህ ጋር ከዛ አውቶ ዲ አውቶ ካዳችን ለመጀመሪያ ጊዜ ራን ማድረግ ይችላል ማለት ነው አሁን ለመጀመሪያ ጊዜ ራን ማድረግ ይችላል ማለት ነው
associate app bla size tinish telek yale software slo hone et sikef tinish gize ifachal በዚህ ፎርም ለመጀመሪያ ጊዜ አውቶካድ ይከፍትላችኋል ማለት ነው። በነገራችን ላይ ግን አንዳንዶቻችሁ ጋር ቀጥታ ወደ ላይሰንሱ ሊመጣላችሁ ይችላል። መጀመሪያ እንደገባችሁ ላይሰንስ ወይንም ደግሞ አክቲቬት የማድረጊያ ዊንዶ ልትመጣላችሁ ትችላለች። አንዳንዶቻችሁ ጋር ደግሞ ልክ እንደኔ እንደሆኑ ላይሰንስ ፋይል ወይንም ደግሞ እንትናን አክቲቬት የምናደርገው ፕሮዳክቱን ፉል ቨርዥን የምናላለች በዛ ጊዜ ምን እንደምታደርጉ አሳያችኋለሁ። ለመጀመሪያ ጊዜ ስለሆነ እስቲ ምርጥ ስለዚህ በዚህ ፎርም ኢንስታል አድርገን ጨረስን ማለት ነው። አሁን አውቶካዳችን 2016 በዚህ ፎርም ከፈተልን ማለት ነው። እናረጋለን እዚች ጋር የጥያቄ ምልክቷት ትራያችሁ ከሆነ ሰን ፕሬስ ታረጋላችሁ። ከዛ አባውት አውቶ ዲስክ አውቶ ካድ የምትላያችሁ እዚች ጋር እሷ ጋር ፕሬስ ታረጋግልኛላችሁ ወደ ላይሰንሱ ለምጣ ስለፈለኩ። ከዛ ፕሮዳክት ኢንፎርሜሽን የሚል እዚህ ጋር ያያችሁ እሷ ፕሬስ ታረጋላችሁ። ከዛ ሆነ እዚህ ጋር ተስካላችሁ ቀድም ያስገባነው ሴሪያል ነምበር አለ ፕሮዳክት ኪ አላል አሁን ለሱም ይሆን ምንድነው ጀነሬት የምናረጋግበት ላይሰንስ ኪ ነው። ስለዚህ አክቲቬት የምትሏን ትመጣላችሁ እዚህ ጋር መጣችሁ። ከዛ አሁን አክቲቬት የምትለው እዚህ ጋር ትመጣለች ትልላችሁ። ከዛ ሪኩዌስት አክቲቬሽን ኮድ ኦፍላይን እንላለን። ከዛ ኔክስት ልሳላ ከዛ ሪኩዌስት ኮዳችን ይሰጣናል እዚህ ጋር። ከዛ ምን ታረጋላችሁ መሰላችሁ እዚህ ጋር ክራክ የምትል ቀድም ጀነሬት ያረግናት የለችም እሷን በአድሚን ራን ታረጋጋታላችሁ። ከዛ ይሄን በአድሚን ራን ካረጋጋችሁ በኋላ እቺ ኮፒ ታረጋጋታላችሁ ከላይ ያለችው ሪኩዌስት ኮዷን ማለት ነው። ኮንትሮል ፕላስ ይተካላችሁ ማርክ አርጋችሁ ከዛ እዚህ ጋር መጣችሁ ኮንትሮል ፕላስ ይብላችሁ ፔስት አረጋ። ከዛ እንዲ ፓች ታረጋጋታላችሁ ሰክሰስፉሊ ፓች ትላችኋል። ከዛ ጀነሬት እንለዋለን ኮዱን ጀነሬት ያደርግልናል ማለት ነው። አሁን ጀነሬት ያደርግልን እንዳል ይሆንና ባክ እንላለን። ከዛ ሪኩዌስት አክቲቬሽን እንላለን አይደለ ባክ ትላላችሁ። ዛን ዲአክቲቬት ስትሉት ምን ይመጣል እዚህ ጋር አይ ሃቭ አክቲቬሽን ኮድ ይመጣል። እኔ ተከተልኩትን ፓተርን ተከተሉ ይመጣላችሁ። ከዛ አሁን ይሄን ኮፒ እናረጋግና ዘውን እዚህ አክቲቬሽን ኮድ ውስጥ ፔስት እናደርጋለን። ኦኬ ከዛ ኔክስት ትላታላችሁ። ልክ ኔክስት እንዳላችሁት አሁን ለምሳሌ የኔ ካንዳንድ ምን አረጋ አክቲቬት አረጋልኝ አይደለ አንዳንድ ፒሲዎች ላይ አክቲቬት ላያረግላችሁ ይችላል ካንዳንድ ማለት ነው። ያኔ ምን ታረጋግታላችሁ እዚህ ጋር ብቻ እየመጣችሁ ሪኩዌስት ኮዳችሁ ላይ በተከታታችሁ ሪሴት ስትሉት አክቲቬሽን ኪ ሰጣችኋል። አሁንም ጀነሬት ስትሉት አዲስ ሰጣችኋል። እነዛን አክቲቮች እየደጋገማችሁ ስትሞክሩት አክቲቬት ያረግላችኋል ማለት ነው። እዛ ፊኒሽ እንላለን። አይታችሁ ከሆነ እዚህ ጋር አውቶ ዲስፕሌይ ሰክሰስፉሊ አክቲቬት ሆኗል ይላችኋል። ፊኒሽ ትላላችሁ። ከዚህ በኋላ አውቶካድን ፉል ቨርዥን መጠቀም ይችላል ማለት ነው። በዚህ ፎርም አውቶካድን መጠቀም 2016 ኢንስታል ማድረግ ትችላላችሁ ማለት ነው። እኔ ጋር ስለቆያችሁ አመሰግናለሁ።